የኢትዮጵያ ቴሌቪዥን የስፖርት ዘገባዎች የክብር ስፖንሰር የሆነውን ህብረት ባንክና መሰግናለን። ወደ ቀዳሚው ዜና አልፋለሁ። በቶኪዮ ኦሎምፒክ ሀገራቸውን ለወከሉ ስፖርተኞችና የልዑካን ቡድን አባላት በኢፌዴሪ መንግስት ማበረታቻ ሽልማት ተደረገላቸው። ብቸኛውን የወርቅ ሜዳሊያ ለኢትዮጵያ ላስገኘው ሰለሞን ባረጋ የወርቅና የመኪና ሽልማት ተበርክቶለታል። ነዋ ይመር ኢትዮጵያን ከፍ ስላደረጋችሁ በጣም ደስ ብሎናል። በቶኪዮ 20 ኦሎምፒክ ኢትዮጵያ በ4 የስፖርት አይነቶች መሳተፍ ይችላልች። በዚህ ኦሎምፒክ ተሳትፎ ላደረጉ በሙሉ ትናት ምሽት መንግስት እውቅና ሰጥቷቸዋል። ለተገኘው ድል አስተዋጽኦ ያደረጋችሁ ሁሉ በመጀመሪያ በባልና ቱሪዝም ሚኒስቴርና በራሴ ስም ለሁላችሁም ምስጋና ማቅረብ እወዳለሁ። እናንተ ውጤታማ አትሌቶቻችን በዚህ ፈታኝ ኦሎምፒክ ላይ በከፈላችሁት ለአስጨራሽ ፉክክር ኮርታችሁ አኩርታችሁናልና እንኳን ደስ አላችሁ፣ እንኳን ደስ አለን ላለው። በኦሎምፒኩ ብቸኛ የወርቅ ሜዳሊያ ላስገኘው ሰለሞን ባረጋ 40 ግራም ወርቅና 3 ሚሊዮን ብር የሚያወጣ የመኪና ሽልማት ተበርክቶለታል። በጣም ደስ ብሎኛል። የበለጠ ተነሳስቼ እንድሰራ የሚያደርግ ነው። ለኔ ብቻ አይደለም ለሌሎችም አትሌቶች የሚያበረታታ ነው ብዬ አስባለሁ። ያ እዚህ ያለውም በሚዲያ የሚከታተልም ሰው አትሌቶች ያበረታታል፣ እንዲሁም ኮቾችም ተነሳስተው እንዲሰሩ የሚያደርግ ነው ብዬ አስባለሁ። ደስተኛ ነው። የብር ሜዳሊያ ላስገኙ ለሚቻ ግርማ 1.2 ሚሊዮን ብር፣ ላስገኙት ለተሰንበት ግዳይና ጉዳፍ ጸጋይ 1.1 ሚሊዮን ብር በኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ አማካይነት ሽልማት ተሰጥቷቸዋል። አራተኛ በመውጣት ዲፕሎማ ላስገኙት አትሌቶች የ200,000 ብር የማበረታቻ ሽልማት ሲሰጣቸው ከአምስተኛ እስከ ስምንተኛ ደረጃ ላስገኙ ደግሞ የ150,000 ብር የገንዘብ ሽልማት ተበርክቶላቸዋል። በወርልድ ቴኳንዶ ለመጀመሪያ ጊዜ በኦሎምፒክ በመሳተፍ ለኢትዮጵያ ታሪክ የሰራው ሰለሞን ቱፋ ባገኘው የዲፕሎማ ውጤት ጨምርም 150,000 ብር ተሰጥቷል። ለዋናና ምክትል አሰልጣኞች እንዳስገኙት የሜዳሊያ ደረጃ ከ300 እስከ 70,000 ብር ሽልማት አግኝቷል። በኦሎምፒክ በእግር ኳስ ዳኝነት ኢትዮጵያን የወከለው ኢንተርናሽናል ቤትር ባምላክ ተሰማ በልዩ ተሸላሚነት 100,000 ብር ተበርክቶለታል። በ2020 የቶኪዮ ኦሎምፒክ ለተገኘው ደካማ ውጤት የስፖርት አመራሮች ኃላፊነት በመውሰድ ለመፍትሄው ሊሰሩ ይገባል ሲሉ የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ ተናገሩ። የፓሪሱ 2024 ኦሎምፒክ ቅርብ ስለሆነ የስፖርት ተቋማት ራሳቸውን በድጋሚ እስከ ማደራጀት ድረስ ትኩረት መስጠት እንዳለባቸው አሳስበዋል። ነዋ ይመር ተጨማሪ ዘገባ አለው። አንድ ወርቅ፣ አንድ ብርና 2 ነሐስ በቶኪዮ ኦሎምፒክ ኢትዮጵያ ያገኘችው የሜዳሊያ ብዛት ነው። ያገኘነው ውጤት ባለፉት 13 የኦሎምፒክ የውድድር ታሪካችን ዝቅተኛ ሜዳሊያ ካመጣንባቸው የሚመደብ ነው። ይህ የውጤት መጥፋት መንግስት ለስፖርቱ ከሚበጀተው ገንዘብ አንጻር ሲታይ ደግሞ ይበልጥ አነስተኛ መሆኑን የፌዴሬሽን ስፖርት ኮሚሽን ኮሚሽነር አቶ ኤልያስ ሽኩር አረጋግጠዋል። በዘንድሮ የቶኪዮ 2020 ኦሎምፒክ የተመዘገበው ውጤት መንግስትና ህዝብ ከምንጊዜውም በላይ ለዝግጁነትና ለተሳትፎ ከዚህ ቀደም ተደርጎ የማይታወቅ መዋለ ንዋይ በመመደብ ካደረገው ይህ ቀራሽ ይምባል ድጋፍ ከዚህ ቀደም በተወሰኑ ጀግኖች አትሌቶቻችን ከተጎናጸፍናቸው አኩሪ ድሎች በተለይም ደግሞ ሀገርና ህዝባችን ከሰጠን ተልእኮና ኃላፊነት አንጻር ሲታይ ዘንድሮ የተገኘው ውጤት የተጠበቀውን ያህል አይደለም። የባልና ቱሪዝም ሚኒስትር ዶክተር ሂሩት ካሳው ሁሌም የውጤት ከፍታ ሊኖር እንደማይችል ትንሽም ቢሆን አሁን በላት አትሌቶች መገኘቱን ጠቁመዋል። በባህላችን እንደሚባለው ሁልጊዜ ፋሲካ ደግሞ የለም ይባላል። እንደ ኢፌዴሪ ፕሬዝዳንት ግን መንግስት ከሰጠው ልዩ ትኩረት አንጻር ውጤቱ በድጋሚ መታየት እንዳለበት አብራርተዋል። የኢትዮጵያ መንግስት ዛሬ ከውስጥም ሆነ ከውጭ ጫና በበረከተበት ወቅት ልዩና የቅድሚያ ሊሰጣቸው የሚገባቸው የሚሹ ጉዳዮች እያሉበት ከፍተኛ መዋለ ንዋይ በመመደብ የኦሊምፒክ ቡድናችንን ለመደገፍና ለማብቃት ብዙ ዋጋ ከፍሏል።
የቶኪዮ ኦሎምፒክ ከተራኩ ውጤት በቀዛቀዝ ባለፈ ከሜዳ ውጪ የነበረው የአመራሮች አጫጫታ በስፖርቱ ላይ አሉታዊ ተጽዕኖ አሳድሯል። እነዚህን የተፈጠሩ ችግሮች እንደ መልካም አጋጣሚ የስፖርቱ አመራሮች ሊወስዷቸው እንደሚገባም ተጠቁሟል። እንደ ሀገር በ32ኛው የቶኪዮ ኦሎምፒክ የሄድንባቸውን መንገዶች አይተን መርምረን ያጋጠሙን ተግዳሮቶች በቅጡ ለይተን መፍትሄ ለመፈለግና ወደፊት ለመጓዝ ይህንን እድል በተገቢው መጠቀም ይኖርብናል። በተለይም ውዝግብ ውስጥ የነበሩት የኢትዮጵያ ኦሎምፒክ ኮሚቴና የኢትዮጵያ አትሌቲክስ ፌዴሬሽን እንደ ተቋም ሊፈተሹ ይገባል ነው የተባለው። የአትሌቲክስም ሆነ ኦሊምፒክ ተቋሞቻችን እንደ ተቋም ያሉበት ሁኔታ በአግባቡ ታይቶ ችግሮች ካሉ ተፈተው ተቋማዊ ብቃታቸው ታይቶ ተመርምሮ ድጋፍ ተደርጎ ሊመረመርና የኢትዮጵያን የኦሊምፒክ ታሪክ የወቅቱን የዓለም አቀፍ የዓለም ሁኔታ በሚመጥን መልኩ ዳግም ሊዋቀሩ እንደሚገባ የቶኪዮ ኦሊምፒክ በግልጽ መልእክት አስቀምጧል። ፕሬዝዳንቷ በቀጣይ ካመራሩ የሚጠብቁትንም በግልጽ ተናግረዋል። የሚመለከተው አካል በጉዳዩ ላይ በጥልቀት እንደሚሰራና የቶኪዮ ኦሊምፒክ ውድድር የኢትዮጵያን የኦሊምፒክ ታሪክ ቀያሪ እንዲሆን በርካታ ስራዎች እንደሚሰሩም ነው የምጠብቀው። የሀገሪቱን ስፖርት በበላይነት የሚያስተዳድሩት ባህልና ቱሪዝም ሚኒስቴር እንዲሁም ስፖርት ኮሚሽን በመጨረሻም ለማስተካከያ እርምጃዎች ዝግጁ መሆናቸውን ትናንት ምሽት ተናግረዋል። ለውጤቱ ማነስ መነሻ ምክንያቶቹ ወደፊት ጥልቅ ውይይትና ግምገማ ተደርጎ ለህዝብ ይፋ የሚደረግ ይሆናል። ይሄ ድል ወደፊት የሚካስ ይሆናል። ለመካስ ግን በስፖርት ዘርፍ የተሰማራን አመራሮች፣ በስፖርት ማህበራት የተሰማራን አመራሮች፣ አሰልጣኞች፣ የሚመለከታችሁ በሙሉ በኦሎምፒክ ኮሚቴ ስር ውስጥ ያላችሁ አመራሮችና በውስጡ ያላችሁ ሰራተኞች በሙሉ እንዲሁም ውድ አትሌቶቻችን የድሮውን ትከሻ ለትከሻ ተደጋግፎ የሚሰራውን ስራ በመስራት ወደፊት ኢትዮጵያን ለመካስ ቃል እንገባለን። የ2021 የዳይመንድ ሊግ ውድድሮች ዙሪክ ላይ ፍጻሜያቸውን ከማግኘታቸው በፊት ዛሬ ብራሰልስ ላይ ጠንካራ ፍክክር ይደረጋል። በሴቶች 800 እና 1500 ሜትር፣ በወንዶች ደግሞ 1500 ሜትር ኢትዮጵያውያን አትሌቶች ይሳተፋሉ። ፎአድ ድሪስ ተጨማሪ ዘገባ አለው። ቤኬለ ኢስ ሞመንት ቱ ሃውዘ ቡም። የብራሰልስ ዳይመንድ ሊግ ሲታወስ የ10000 ሜትር የቦታው ባለፈጣን ሰዓት የወቅቱ የዓለም ሪከርድ ባለቤት ቀነኒሳ በቀለም እሱ በጊዜው ርቀቱን 26 ደቂቃም ከ17.53 ሴኮንድ ነበር ያጠናቀቀው። የወቅቱ አሸናፊነት ከሽልማቱ ጋር ደስታውም ወደር አልነበረውም። በሴቶች ሲታወስ መሰረት ደፋር በ5000 እና በ2000 ማይል በቦታው ያስመዘገበችው ፈጣን ሰዓት ይታወሳል። ገለቴ ቡርቃ ደግሞ በ2000 ሜትር። የ2021 የዳይመንድ ሊግ ውድድሮች ለፍጻሜ ሲቃረቡ ዛሬ ከመጨረሻው ፊት ብራሰልስ ላይ ደማቅ ምሽት ይኖራል። ምሽቱ በቤልጅየሙ ያጭር ርቀት የቀድሞ ሯጭ ቫን ዳም የተሰየመ ሲሆን የኪንግ ባውዳን ስቴዲየም ደግሞ ጠንካራ ውድድር የሚደረግበት ስታዲየም ነው። በውድድሩ ኢትዮጵያን አትሌቶች ይካፈላሉ። በ5000 ሜትር ሴቶች ፋንቱ ወርቁም፣ አበራሽ ምንሰው፣ ቦሰና ሙላት እንዲሁም እጅጋየሁ ታዬ ይወዳደራሉ። በ800 ሜትር የኦሎምፒክ ተሳታፊዋ ሀብታም አለም ከከፍተኛው ሽልማት ተቋዳሽ ለመሆን ብራሰልስ ላይ ትወዳደራለች። በወንዶች ሳሙኤል ተፈራም 3 ደቂቃ ከ30.7 ሴኮንድ ሰዓቱን ይዞ በ1500 ሜትር ብራሰልስ ላይ የሚወዳደር ሌላኛው ኢትዮጵያዊ ነው። የውድድሩ አዘጋጆች በዚህ የብራሰልስ ምሽት የኦሎምፒክ ሻምፒዮን ከሆኑት መካከል የምርኩዝ ዘላዩም፣ አርማንድ ዱፕላንቲስ እንዲሁም ቲፋን ሀሰን የሚጠበቁ ብለዋቸዋል። የአጭር ርቀት ሯጯ ኤሊያን ቶምሰን ሄራ እንደምትወዳደር ቢጠበቅም በመጨረሻዎቹ ሰዓቶች በጉዳት ከውድድሩ ውጭ ሆናለች። በተለይ በ200 ሜትር የሴቶች ውድድር ቶምሰን ሄራ ከውድድሩ መውጣቷም ፉክክሩ በሻይ ካሪ ሪቻርድሰን እና በክሪስቲን ምቦምባ መካከል እንዲጠበቅ አድርጓል።